ማህበረሰብ ሁኔታዎች ይጨምራል። ገጽታችንን እናሻሽልበታለን ወይም ደግሞ ምናልባት ጥሩ ገጽታ እንደምናስበሉ ማለት ነው። ሌላው በዚሁ ከታላቆች ጋር በምናካሄደው 28 ነው የምናካሄድ 27 ከሰዓት በኋላ ከባህር ዳርም ከአዲስ አበባ ለሚሄድ ሰው በተለይ ኢንቨስት ለማድረግ ያቀዱ ሰዎች ከከተማ አስተዳደሩ ጋር ክፍተት አለ ብሎ ለሚያስቡ ሰዎች ወይም ፖቴንሻል አለ ለሚሉ ሰዎች ደግሞ ከከተማ አስተዳደሩ ጋር ተናግረና የከተማ ምንድን ነው ፖቴንሻል ምን ማድረግ ትችላላችሁ ወይም የውይይት መድረክ አዘጋጅተናል። ከከተማ አስተዳደሩ ጋር በመነጋገር መስኖች አንድት ያሉ ግን እናንተ ኢንቨስት እናደርጋለን እንሰራለን ለሚሉ ሰዎች ይህን እድል በዛው ከዚህ ከታላቆች ጋር በመካሄድ ይሆናል በዋዜማ ቅዳሜ ይመለ ዋና ዓላማዎቹ ናቸው። የታላቆች ከኛ ምንድን ነው የሚጠበቀው? እኛ ከእናንተ ምንድን ነው የምንጠብቀው? ይህንን ታላቁ ለመቻለ ለማሳካት ከተባለ እስካሁን የዘረዘርናቸውን ዓላማዎች ማስተዋወቅ፣ ድጋፍ ማድረግ፣ እንደዚህ እንደወስ ማድረግ ከኛ የምንጠበቀ ሌላ ቲሸርት ይህን ታላቁ ስናዘጋጅ እንዲሁ በቱታችን የኖሮት ፍቅር የለን ኖሮቱ አለው የሚታፈሉ ሰዎች ና ይህን ቲሸርት በሸጥ ላይ የተወሰነ ገቢ ማሰባሰብ አቀዳለ። ስለዚህ ቲሸርቱ እንድትገዙ ለሰዎች እንዲገዙ ፕሮሞሽን እንድትሰሩ ግን ይህን እንፈልጋለን ወይም ከእናንተ የምንጠብቀው ተግባር ይሄዱ ማለት ነው። የትካሄዳል የተባለ ቦታ ከተማ ላይ ነው የምንገኘው። በዛው ቦታችንም ኦፊሻሊ ስለምንረከብ የሩጫው መነሻ የሚሆነው ቅድም ባህር ዳር ቦቻ የተባለ የወደቀው ጊኖደር አካባቢ የእሱ ፊት ለፊት ማለት ነው ቦታ። ስለዚህ ከዛ ነው መነሻው የሚሆነው። ከዛ ተነስቶ ዋና አስፓልቱን ተከትሎ ዙሮ መጨረሻው እዚያ ይሆናል። ያቀዙ ሞር ከከተማ አስተዳደሩ ጋር ለትራፊክ በሚመች መልኩ አንድን እናደርገዋለን። ግን እቅዳችን መነሻው ነው ምክለው ያ ይሆናል ማለት ነው። ሌላው ዋናው የሚሳተፈው ሚዲያው ሁሉ ቲሸርት ደጋፊ